كسامونو أديس أبابا يا أفريقيا برت يمريوش كوبين تاستنا غرالج كزياس كدموجن أربعاتين يوم يا أفريقيا برت يسراسفتس أميوش سبسا وعليه متادم يطلع يو هغراتي وتشكو دايمين استروتش أديس أبابا يجابونا ميكيت يمسرق أفريقيا يلمات بين منغستات إيجاد وانات أفي دكتور وركنا جبي يوم جمرو يهبرتو أول هغراتي وتشكو دايمين استروتش كفتال غريه يا وتشكو داي مينستير يتهونو تامباسادر برتوكانا يانو በቦሌ ዓለም አቀፍ አውሮፕላን ማረፊያ ተገኝተው እንግዶችን አቀባበል ያደረጉላቸው ነው የሚገኙት የአቀባበል ስነ ስርዓቱ ደግሞ ምን ይመስላል የሚለውን እየተከታተለ የሚገኘው ባልደረባችን ወንድሙ አዱኛ ከስፍራው ተጨማሪ መረጃዎችን ሊያጋራን በቀጥታ መስመራችን ላይ ነው የሚገኘው ወንድሙ እንደምናመሽታል እስቲ የአቀባበል ስነ ስርዓቱ ምን ይመስላል በተለይ እስካሁን የገቡ እንግዶች ያላቸው ስሜት ምን ይመስላል የሚለውን ብታጋራን አመሰግናለሁ መስከረና ተገስተ እናንተን በመግቢያችሁ ላይ ለመግለጽ እንደሞከራችሁ እንግዲህ የፊታችን የካቲት 9 እና 10 37ኛው የአፍሪካ ህብረት የመሪዎች ጉባኤ በመዲናችን አዲስ አበባ ይካሄዳል እንግዲህ ተከትሎ የተለያዩ ዝግጅቶች ሲካሄዱ እንደነበር እናስታውሳለን በውጭ ጉዳይ ሚኒስቴር የሚመራን በራይ ኮሚቴ ተቋቁሞ የተለያዩ ስራዎች ሲሰሩ እንደነበር እንዲሁኛም በዜና ሽፋን ሲሰጣቸው እንደነበር ይታወሳል ከህብረቱ የመሪዎች ጉባኤ አስቀድሞ ባሉ ቀናት ደግሞ ማለትም ነገና ከነገ በስቲያ በሚኖሩ ቀናት ደግሞ የውጭ ጉዳይ ሚኒስትሮች የሥራ አስፈጻሚዎች ስብሰባ ይካሄዳል ነገ ለሚካሄደው ስብሰባ ደግሞ የተለያዩ የህብረቱ አባል አገራት የውጭ ጉዳይ ሚኒስትሮች እዚህ አዲስ አበባ የገቡ ነው የሚቀኙት ዋናነት እንግዲህ ትናንት ማምሻውን ጨምሮ ዛሬም እንዲሁ በርካታ የሀገራት የውጭ ጉዳይ ሚኒስትሮች የገቡ ይገኛሉ ከትናንት ጀምሮ ከገቡት ማከለ እንግዲህ የ ሶማሊያ ብሩንዲ እንዲሁም ደግሞ ኬፐሪ ኮሞሮስና ካሜሮን የውጭ ጉዳይ ሚኒስትሮች በትናንትናው ዕለት የገቡ ናቸው በዛሬው ዕለት ደግሞ ቱኒዚያ ጋናና ደቡብ ሱዳን እንዲሁም የአልጄሪያ የውጭ ጉዳይ ሚኒስትሮች እዚህ ቦሌ ዓለም አቀፍ አየር ማረፊያ ደርሷል እነዚህን እንግዶች እንግዲህ አቀባበል ያደረጉላቸው የውጭ ጉዳይ ሚኒስትር ዴታዋ አምባሳደር ብርቱካን አያኖ ናቸው ሳቸው እንግዲህ አቀባበል አድርገውላቸዋል ነገ ላይ እንግዲህ በተለያዩ ጉዳዮች ላይ ስራ አስፈጻሚው የውጭ ጉዳይ ሚኒስትሮቹ አንድ ላይ ምክክር ያደርጋሉ ተብሎ ነው የሚጠበቀው እንደሚታወቀው የፊታችን የካቲት 9 በመደበኛነት የሚካሄደው የመሪዎቹ ጉባኤ የተለያዩ ጉዳዮች ላይ ይመክራል ዋናነት አጀንዳው የትምህርቱ ዘርፍ ላይ እንዳደረገ እንዲሁ ሲነገር ቆይቷል በዋናነት ለ21ኛው ክፍለ ዘመን የሚመጥን አፍሪካዊ ማስተማር የማይበገር የትምህርት ስርዓቶችን በመገንባት በአፍሪካ ሁሉን አቀፍ የህይወት ጥራትና አግባብነት ያለው የትምህርት ተደራሽነትን ማስፋት የሚል እንግዲህ መሪ ቃልን ይዞ ነው እንግዲህ የሚካሄደው ከዚህ ባለፈም ከውይይቱና ከመድረኩ ባለፈም ኢትዮጵያ ከተለያዩ ሀገራት ጋር ዘርፈ ብዙ ትብብርን በሚያረጋግጥ መልኩ የተለያዩ ምክክሮችን ታደርጋለች ተብሎ ነው የሚጠበቀው በተለይ ብሔራዊ ጥቅሟን ባስጠበቀ መልኩ እንዲሁም ደግሞ ከሀገራት ጋር ያላትንም ግንኙነት ለማጠናከር ባለመ መልኩ ከውይይቱ ከመከከሩም ጎን ለጎን ከሀገራት መሪዎቹ ጋር ምክክር ታደርጋለች ተብሎ ነው የሚጠበቀው እስካሁን ባለው መረጃ ወደ 9 የሚጠጉ ሀገራት የውጭ ጉዳይ ሚኒስትሮች እዚህ አዲስ አበባ ገብቷል የነገውን ስብሰባ ለመታደም ምናልባትም ከደቂቃዎች በኋላ ደግሞ የበርካታ የቀሪዎቹ ሀገራት የውጭ ጉዳይ ሚኒስትሮች ይገባሉ ተብሎ ነው የሚጠበቀው ለአሁን ያስቋቸው መረጃዎች እንይመስላሉ ምስክርና ትግስት